በሀገራችን ወደ አለላዎች እንኳን ደህና መጣችሁ። ስለምትመለከቱን አብራችሁን ስለምትሆኑ እጅግ በጣም እናመሰግናለን። እኔ ሀናማርያም ነኝ። እንግዲህ ተመልካቾቻችን እንደምታስታውሱት አለላዎች የዛሬ ዓመት ለአዲስ ዓመት ነበር የጀመርነው። ከተለያዩ በተለያየ ሙያ ውስጥ ያሉ ከምንወዳቸው ከምናከብራቸው አዋቂም ታዋቂም ናቸው ብለን ካሰብናቸው አለላ የሆኑ እንግዳዎች ጋር በስቱዲዮ ውስጥ ጥሩ ቆይታ ስናደርግ ነበር። ዛሬ እንግዲህ የዓመቱ መጨረሻ የመጀመሪያው ዓመት የፕሮግራማችን መገባደጃ ነው በሚል ከስቱዲዮ ወጣ ብለን ወቅቱም እንግዲህ ያሸንዳ ያሸንድዬ የሻደ የሶለል ጊዜ ነው እና እሱ ምክንያት በማድረግ የባህል አልባሳቶቻችንን ለመቃኘት ዞር ዞር እያልኩ ነው። አሁን በነገራችን ላይ ያለሁት ሽሮ ሜዳ ነው። አብራችን ቆዩ። እንኳን አብሮ አደረሰን። ማን ልበል ስሞት? አስናቀሽ በቀለ። እኔ ሀና እባላለሁ። እሺ ልጄ ነሻ? አዎ ልጄ ነኝ። ምንድን ነው የሚሸጡት? ምን በመስራት ነው የሚተዳደሩት? ቅቤ በመሸጥ። አዎ ሁሌ እዚህ ጋር ይቀመጣሉ? አዎ እዚሁ ነው የምቀመጠው። የትም አልሄድ። ምን ያህል ጊዜ ሰሩ? አንድ አመት። አዎ እና እንዴት አዩት? ከዛ በፊት ምን ይሰሩ ነበረ? ከዛ በፊት ቤት የቤት መቤት ነበር። ቁጭ ከመል ብዬ ወጣሁኝ ወደ ደጅ ለመሸጥ። ከዛ በፊት ቤት ነበሩ፣ ከዛ ውጪ ወጡ። እንዴት አዩት ቤት መቀመጥና ውጪ ወጥቶ ደግሞ ሰርቶ መቀመጥ? ድካም አለው አይደል? አዎ ደጅ ስራ ላይ ማስሰሪ አይደክምሽም። ሰሳሰሪ ነው የሚደክመው። እና ለመስራት እንደኔ ወጣችሁ ነግዱ ላቸዋለሁ። እንደኔ ነው ወጣችሁ ነግዳችሁ አንተን በሉ ነው ምላቸው። ዛሬ እኔ ላይም ዛሬ እንግዲህ ያሽ ያሽ እንዳለው ባበስ ለብሻለሁ። እርሶ አክብረው ያውቃሉ? እኔ አክብሬም አላቅም፣ አሸንዳ አላቅም፣ ዛሬ ምኑንም አላቅም። እዚሁ አዲስ አበባ ለማክበር ወጥቼ አላቅም። ከአዲስ አበባ ውጪ ወጥተው የተለያየ ባህል አይተው የሚያውቁት ያከበሩት ባህል ምንድን ነው? ጥምቀት ነው የምናከብረው። አዎ መስቀል፣ ጥምቀት። አዎ ነው። እንቁጣጣሽ በዓል፣ ገናንም እንደዛ። ያለላ ተመልካቾች እንኳን አደረሳችሁ። ሌላ ጊዜ መጥቼ ደግሞ ቅቤ ገዛውታለሁ። እሺ አመሰግናለሁ።
መጣሽ። እሺ ኮን አብሮ አደረሰ። እንታወቅሽ ቤትሽን እናንቺን። ሰኒ ይባላል። ሰኒ ሽፎን በብዛት አሸንዳ። አዎ የት? መቀሌ። መቀሌ አዲስ አበባ። መቀሌ እንዴት ነበር ስታሳልፈው የነበረው ነገር? ያው መቀሌ ልክ አንቺ እንደለበሽው አልባሳት ሁሉንም ጌጣጌጦች ተጠቅመን ቆንጆ ነው እናሳልፋለን። ጸባችን ትሰራላችሁ? ምን ያህል ቀን በፊት ነው ዝግጅት የምትጀምሩት? ውይ አሁን በቃ ወደዚህ አሁን እንደውም እየቀረበ ነው። ልክ እንዴት ነው ወደ ኋላ ከአስር ቀን ከአምስት ቀን በፊት እንደዚህ። ምን በማድረግ ነው በጣም ጊዜያችሁን የሚወስድባችሁ? ጸጉራችን መሰራት እና እነዚህ ጌጣጌጦች ማስተካከል። እሱ ስትወጡስ ምን ታደርጋላችሁ? ተጨፍራላችሁ? ወንዶቹ አብራችሁ አሉ ወይስ ሴቶች ብቻ ናችሁ? ያው ወንዶች አሉ ማለት ያው ለጥበቃ ምናምን ነው እንጂ ያው የሴቶች ፕሮግራም ነው። ብዙ ጊዜ ከጓደኛ ጋር አንድ አይነት በመልበስ ምናምን ነው የምናሳልፈው። ለተመልካቾች እስከዛሬ ስትሳተፊ ስትጨፍሪ ከነበረው አሸንዳ አሸንዳ ሆዬ ከጫወትዬ አሸንዳ ላዋለድኩ ላይሸውመበላይሸዋሉ ላይሸውመበላይሸዋሉ። በጣም አመሰግናለሁ። አሸንዳ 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 ሆዬ አሸንዳ። ተመልካቾቻችን አብራችሁን ስላላችሁ ስለምትመለከቱን በጣም እናመሰግናለን። እንግዲህ ወቅቱ በሀገራችን አሸንዳ አሸንድዬ ሶለል እየተባለ የሚከበርበት ወቅት ነው። እነሱን የተመለከተ ሙዚቃ ጋብዘናችሁ እንመለሳለን። አሁንም አብራችሁን ቆዩ። አብራችሁን ስለነበራችሁ ስለተመለከታችሁ እጅግ በጣም እናመሰግናለን። ዛሬ እንግዲህ በሀገራችን አሸንዳ ሻደይ አሸንድዬ ሶለል በመባል የተለያዩ ቦታዎች ይከበራሉ። እኔ ከአዲስ አበባ ለመውጣት አልቻልኩም እና ባለላቸው እንግዲህ የባህል አልባሳቶቻችን ምን ይመስላሉ በሚል ታስቃኛችሁ ነበር። ሹሩባ ተሰርተው እንደዚህ እንደምታዩ መዋቢያ አድርገው መቀነታቸውን ታጥቀው ቄጤም አድርገው እንደዚህ እየተወዛወዙ ልጃገረዶች በደንብ ራሳቸውን የሚያሳዩበት የሚያከብሩበት በዓል ነው። ይህንን ፕሮግራም እንግዲህ አለላ ሚዲያ በሚለው የዩቲዩብ ቻናላችንን ቤተሰብ በመሆን እንድትመለከት ጋብዛችኋለሁ። እንግዲህ እኔ ዞር ዞር እያልኩኝ ብዙ ስለቆየሁኝ ዝናቡ እየጣለ ነው የደረስኩት። በጃንጥላ ነው እንግዲህ ዞር ዞር እያልኩኝ የነበረው። እናንተም ጎራ ብላችሁ የተለያዩ ውብ አልባሳቶችን እንድትመለከቱ እንድትሸምቱ እጋብዛለሁ። አብራችሁን ስለነበራችሁ እናመሰግናለን። መልካም ጊዜ።